services, how can I help you? Hello. Yes, sir. Excuse me, actually my English is not good. Okay. But Tom and Jerry? Yes, the cartoon? Yeah, Jerry is here in my room. I'm sorry? Jerry is here in my room. You have a mouse in the room? Yeah. Please, come here and when you come here, bring Tom with you. But we don't have Tom in the hotel. Okay, come please. Okay. ይህ ሱካር ነው አይደል? ይህ ደግሞ ትንሽ ዱቄት አይደል? ዱቄት ነው አይደል? ሚክስ አደረኩት። አሁን ሰፕሬት ማድረግ ከቻልክ ማለት የምትፈልገው ሰጣለሁ። ይህን ዱቄቱንና ሱካር ሰፕሬት ማድረግ አለ። እንዴት ይደረጋል? አንተ እብድነህ። እሺ አድርጎ አይቻልም። ሞክር። ምን ሞክራለ? ዱቄት ነው ምን ደካ አንተ ሳሳብኪ በቆሸሸ እጆች ነክተሽ ሺ ሺ ሺ የዋስ ነጠስኩኝ እንኳን ደስ አለሽ ሺ ሺ የበሽታዬ ምክንያት አንቺ መሆንሽ ሺ ሺ ፍቅሩም ይቅርና የብረሽ ግደልሽ ሺ ሺ ሺ ለዛራቀን ስበዳሪ ካጣሽ ሺ ሺ ነጋሽ ደጋፉ ጋር ብሬን ከፋፍለሽ ሺ
ሺ የቀብሬ ስነ ስርዓት ቦታ መለሽ ልበማራ በቀን ተምብሎ አታለለም ብላል ትላለለ ልበማሳ ሳርብ ሰሞኑን ያው ማሻፖች እያየው እኔም ማሻፖች ገብቻለሁ እንዳለ ያለውን ኢትቦ ኢትቦ እያየ በቃ ፍተን በልበጃ ከራስ በላይ ንፋስ ነው ተረቱም የሚለው የሚለው መራኝ ጀሪዞ መራኝ ጀሪዞ መራኝ ጀሪዞ ካቡ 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 ሰለመነ ቅርቅነኖ ነው መውማትስ እነን ሞነ ዘኔ ነው ዘንጆር ጀርጆር ጀንዳጅዳ ካቡ የየየየየየየ አየ አየ ያለ ቀለም ያለ ዘር ልዩነት ለሰው ልጆች ሁሉ እንቆማለን። አብረን እንጂ ብቻችንን አንድ ነው። ስመግበኝ ፍቅር አስመስለ ወይ ቁርጣ ወጣልኝ ወጣ ገባትተ ትዝታ ስመግበኝ ፍቅር አስመስለ ሆዴ ሁሉም በደግነት ሆዴ ሰጥች ለአምላኪ ሆዴ ህይወት ገፋለው ሆዴ ለሰው ተንበርክኪ ሆዴ ባንቀልባ ያዘልኩ ሆዴ እንደ መንፈቅ ልጅ ሆዴ ቱራይ ሆንም እንዴ ሆዴ ማበለ ወዳጅ ተው ልቤ ተው ቁረጥና ለህይወት ቀና ጎዳና በልመለኝ እስኪ መንገዱን አሳየኝ ትክያለበቱን ማረፊያ ገንዘብ የሌለው ወንድ ባናት ተተከል ሰርቶ ራሱን ያልቀየረ ወንድ ለመጥበስ አይደለም ሲጠብስም እንዳይሸትሽ ዞር ብለሽ እጂ አብረን ሰርተን ምን አትለወጭም ከዚህ ከካም ጋር ሆነሽ አትለወጭም እከክ ራሱን ያለወጥ ምን ብሎ አንቺንም ፎከት በፎከት ነው የሚያረግሽ ይጋባል ድህነት ክፉ ነው ሀብታምነት እንጂ የማይጋባው ድህነት ቫይረስ ነው እንዳለ ቤተሰብሽ ዱላ ነው የሚወራው እውነቴን ነው ከድሃ ጋር ነው ማለት አለ ዳ ባጂሽ ኩሩጥር ቀነኒሳ ነው መሆን ያለብሽ በጭ በኩል መሮጥ በጣም ምናምን ነገር በቃ እማ ቤቴን እውነቴን ነው አትቅረቡ ለሴት ልጅ ጥቅም የለውም አበላሽቶሽ አሁን ለምሳሌሽ ወደድሽው ይሄን ቅንቅና ደሃ ነው ጸባ ያለው ምናምን ምን ቅብር ጥሶ ወደድሽው ኦኬ የኔ ፍቅር የኔ ምናምን ምናምን ልተንፍስልሽ እስትንፋሴ